መልካም ቆይታ ይሁንላችሁ። ሰላም ደነስት ሊንክ ቡራትና ክብራን ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ነው። የሰዓቱን ዘገባዎች አንዷ ለመናነ ወደ እናንተ አደርሳለሁ። አብራችሁን ቆዩ። ስርዓተ መንግስቱን ጭምር እየተፈታተነ የሚገኘውን የጸጥታ ችግር በአፋጣኝ ማስቆም የመንግስት ቀዳሚው የቤት ስራ ሊሆን ይገባል ሲሉ ጠበቃና የህግ አማካሪው አቶ አለልኝ ምህረቱ ተናገሩ። የህግ የበላይነትን በማስከበር መንግስት የዜጎችን ተዘዋውሮ የመስራት መብት ማረጋገጥና የተፈናቀሉ ወገኖችን ወደ ቀያቸው መመለስ ይገባል ብለዋል። እንዳልካቸው አባቡ የህግ ባለሙያውን አነጋግሮ ተከታዩን ዘገባ አዘጋጅቷል። በጀግኖች አባቶቻቸው ተጋድሎ በአጥንትና ደማቸው በህይወታቸውም ግብር ትላንት የሀገራቸው ዳር ድንበር ሲጠበቅ በታሪክ ባህረ መዝገብ በደም የተከተበላቸው ኢትዮጵያውያን ዛሬም በትላንት የሆነ የልባቸው ትግል በህይወታቸው ዋጋ ግብርም አጥፊዎችን እየተዋጉ ቀጥለዋል። ከጣቢያችን የወቅታዊ ዝግጅት ጋር ቆይታ የነበራቸው ጠበቃና የሰብአዊ መብት ተከራካሪው አለልኝ ምህረት እንዲህ የዜጎችን የሰብአዊ መብት እየገፈፈ እንደ ሀገር ውድመት እያስከተለ ያለው የጸጥታ ችግር መንግስታዊ አቋምም የሚለካበት ነው ይላሉ። መንግስት ባለው ተግባር ላይ ከሚመዘንባቸው አንዱ ደግሞ አንድ መንግስት የወደቀ መንግስት ነው ወይም ለመውደቅ የተቃረበ መንግስት ነው ብለህ ለመናገር 18 ያህል መርሆች አሉት። ከነዚያ ውስጥ አምስቱ በዋናነት ይጠቀሳሉ። አንደኛው ሞኖፖሊ ኦን ዘ ሌጂትሜንት ይለታልና እነሱ ህጉን በሞኖፖሊ ትይዘውና ያንተ ብቻ ተፈጻሚ ታደርገውና በህግ ሽፋን ሌላውን ዜጋ መጉዳት ማለት ነው። አንደኛው ወገን ጉልበት ያለው ወገን ሌላኛውን ወገን መጉዳት ማለት ነው። ሽፋን የሚያደርገው ህጉን ነው። ሌላው ደግሞ አለመረጋጋት ነው። ዜጋ በሰላም ወጥቶ በሰላም አይገባም። ዜጋ ኋለበት ውሎ በሰላም ወደ ቤቱ አይመለስም። በየቦታው ወይ ይገደላል፣ ወይ ይታፈናል፣ ወይም እንደዚህ የመሳሰሉት ነገሮች። ሌላው መንግስት አቅምና ተግባሩ ከሚፈተሽና ከሚለካባቸው ደግሞ የንጹሃን መፈናቀል ይጠቀሳል። ሌላኛው የውስጥ መፈናቀል። አሁን እንግዲህ የሀገር ውስጥ መፈናቀል ከጀመረ ኦልሞስት 4 ዓመት ደፍኗል ይመስለኛል። ቀደም የነበረው የኢህአዴግ መንግስት ለዜጎች ምቹ ነበረ እያልኩ አይደለም። በብዙ ነገሮች ዜጎች ይጎዱ ነበረ። ግን እንደዚህ አይን ባወጣ መንገድ አንድ አካባቢን ለቀህ ውጣ ተብሎ የወጣ ህዝብ ግን አልነበረም በዛን ዘመን። ጠበቃና የሰብአዊ መብት ተከራካሪው አለልኝ ምህረት ሌላው የሚያነሱት ጉዳይ አሁን እየተስተዋሉ ካሉ ችግሮች የዜጎችን ሰላምና ደህንነት ማስጠበቅ ካለመቻሉ ባሻገር የውጭ ጣልቃ ገብነቱም አንዱ ነው ይላሉ። ስለዚህ እንዲህ ብሔራዊ ስጋት የሆነውንና የመንግስትን መንበር ጭምር ሊነቀንቅ የሚጣጣረውን ሀገራዊ የጸጥታ ችግር ለመቀልበስ መንግስት በትኩረት መስራት አለበት ባይ ናቸው። አንደኛ የሌላው ሀገር መንግስት ምንም ሳያገባው በአንተ ላይ እንደፈለገ ይጫወትብሃል። የዜጎችን ደህንነት የመጠበቅ አቅም ከሌለው መንገዱ ወደ የት ነው? ስለዚህ እነዚህ ምልክቶች ሲታዩ ቶሎ ብሎ መፍትሄ ካልፈለገ ነገሮች ወዳልሆነ አቅጣጫ ይሄዳሉ። ወዳልሆነ አቅጣጫ ከሄዱ በኋላ ማዳን ሊያስቸግር ይችላል። መንግስት አሁን ያልኳቸውን ችግሮች ለመቅረፍ አንደኛ በህገ መንግስት የተሰጠን የዜጎችን መብት ማክበር ነው የመጀመሪያው። ዜጎች እንዳይፈናቀሉ ማድረግ፣ የተፈናቀሉትን ወደ የቦታቸው መመለስ፣ የተጎዱትን ካሳ መክፈል፣ ድጋሜ እንዳይፈናቀሉ መጠበቅ፣ ይሄ የመጀመሪያው የመንግስት ግዴታው ይሄ ነው። ሌላው ደግሞ የፖለቲካውን ሁኔታ ደግሞ ማስተዋል ያስፈልጋል። ፖለቲካውን ይህ ፖለቲካ ይህን ያህል እዚህ ዘመን በ32-33 ዓመት ይህን ያህል እዚህ ካደረሰን ባለው መንገድ ብንቀጥልበት የት ሊያደርሰን ይችላል ብሎ መገምገም ያስፈልጋል። መታጠፍ ካለብህ መታጠፍ አለብህ ተብሎ መታጠፊያው ላይ መታጠፍ ካለብህ ቦታ ላይ ሳትታጠፍ ቀርተህ ከሄድክ ወደ ገደል ልትወድቅ ትችላለህ። ማንነትን መሰረት ያደረጉ ጥቃቶች እንዲቆሙ በክልሎችና በፌዴራሉ ህገ መንግስት መካከል ያሉትን ተቃርኖዎች ማስታረቅ መፍትሄ ነው አሉ የህግ ባለሙያው ዮናስ ወልደየስ። ልዩነቶችን በማቀራረብ ወደ አንድነት ሚዛን ያመጣል ተብሎ ተስፋ ከተጣለበት ሀገራዊ ምክክርም ብዙ ይጠበቃል ያሉት ባለሙያው ከፖለቲካ ልሂቃን የተሻገሩ ሀሳቦች አፋጣኝና ሁሉን አሳታፊ ውይይት ማድረግ የምስቅልቅሉ መፍቻ መንገድ እንደሆነም ባለሙያው ያምናሉ። ድልነሳ መንግስቴ በዚህ ጉዳይ ላይ ዝርዝር ዘገባ አዘጋጅቷል። አብረን እንከታተል።
ከሀገራዊ ማንነት ጋር አስተሳስሮ ሀገራዊ አንድነትን በሚያጠናክርና የህብረ ብሔራዊ ፌዴራል ስርዓት አንዱ ስጋት የሆነውን የሀገር መፍረስን አደጋ በማያስከትል መልኩ አንድነትን ከብዝሃነት ጋር ሚዛኑን ጠብቆ ከመሄድ ጋር የሚያገናኙ ችግሮች አሁንም የፌዴራል ስርዓቱ ላይ የሚያንዣብቡ አደጋዎች ናቸው። ስለዚህ ህብረ ብሔራዊ ፌዴራሊዝምን ስናነሳ ጠቃሚ ስርዓት እንደሆነ እየተነገረለት ነገር ግን ሀገሪቱ በአስቸጋሪ ምስቅልቅልና የማያባራ የሰው ህይወትን እንደተራ የሚቀጥፍ ጽንፍ ላይ የቆመ አስተሳሰብ ሲነግስ ዝንፈቱ የቱ ጋር ነው? የውድቀታችን መነሾ ምንድን ነው? የሚሉ ጥያቄዎችን መመለስ የግድ ይላል። ጠበቃና የህግ አማካሪው አቶ ዮናስ ወልደየስ ከአሚኮ ጋር በነበራቸው ቆይታ የችግሩን ምንጭ ለመጠቆም ሞክረዋል። አንዳንድ ህገ መንግስቶች፣ የክልል ህገ መንግስት ይሄ ብሔር የዚህ ዋና የዚህ ክልል ወይም የዚህ ምድር ባለቤት ነው የሚል ድንጋጌዎች ወይም ህገ መንግስታቸው ላይ ያካተቱ አሉ። የፌዴራል ህገ መንግስቱ ምንድን ነው የሚለው? ተዘዋውሮ የመስራት ህገ መንግስታዊ መብት ነው፣ መርሆ ነው፣ የሚጣስ የሚገሰስ አይደለም። ንብረት ማፍራትም እንደዚሁ እዛው ህገ መንግስቱ ላይ አለ። በኢትዮጵያ ማለት በየትም ዓለም ተዘዋውሮ መኖር ህገ መንግስታዊ ስርዓት ነው። ንብረቱም ጥበቃ ይደረግለታል ነው የሚለው። ስለዚህ ወደ ታች ሲወርድ ደግሞ ህገ መንግስታቸውን ሲቀርጹ የተወሰነን ብሔረሰብ ወይም ደግሞ ማጆሪቲ የሚሉትን ይሁን ማይኖሪቲ ብቻ እዛ ያንን እንደ ልዩ መብት ተጠቃሚ አድርጎ የመደንገግ ክፍተቶች አሉ። ታች አካባቢ ያለው መዋቅር ደግሞ አቢዩዝ ያደርገዋል የበለጠ ማለት ነው። ይህን ክፍተቱን የበለጠ አቢዩዝ ያደርገዋል። ሰው በሰውነቱ የሚከበርባት ህጎችና ድንጋጌዎች በተጻራሪ ሳይሆን የህግ የበላይነትን አስከብረው የግለሰብንም ሆነ የቡድን መብቶችን አክብረው ለህብረ ብሔራዊ አንድነት መጠናከር የበጁ ዘንድ ሁሉም በሞተላት ሀገሩ በእኩል የሚኖርባት ህብረ ብሔራዊ ፌዴራሊዝምን በአግባቡ ተረድቶ የተገበረ ዜጋ እንዲኖሩ ያስፈልጋል በማለት የመፍትሄ መንገዱ ውይይት መሆኑን አቶ ዮናስ አስረድተዋል። ዲስከሽን ነው ማለት ውይይት ነው የሚፈታው ማለት ነው። አሜሪካ አደገች በለጸገች ስንልቆ 270 ምናምን ዓመት ኤክሰርሳይዝ አድርጋል። ፌዴራሊዝም ችግር የለበትም፣ ህብረት ነው ብለናል፣ ህብረ ብሔራዊ ነው ብለናል፣ አክብርልኝ ላክብርልህ ነው፣ አብረን እንኖር ነው። ከዛ በኋላ በመፈቃቀር ላይ ነው። ያንተን ቋንቋ ስማር በመፈቃቀር፣ ያንተን ማንነት ሳውቅ በመፈቃቀር፣ አንተም የኔ እንደዚሁ በወንድማማችነት። ህገ መንግስቱ ራሱ እኮ አሻሽሉ ብሏል እኮ 104 እና 103 ላይ መሻሻል ያለበት ነገር በመጫን ሳይሆን በዲሞክራሲያዊ ውይይት በሰለጠነ መልኩ ተወያይተን ይሄ ይጠቅመናል፣ ይሄ አይጠቅመንም፣ ይሄ ጠቅመን ቁጭ ብሎ ተወያይቶ የአንድ ሀገር ህዝቦች ማለት የአንድ ቤተሰብ ማለት ነው እንግዲህ። ስለዚህ ለዛ ቤተሰብ የሚጠቅም ነገር ለወንድምም ለእህትም የሚጠቅም ነው ማለት ነው። ስለዚህ ለኦሮሚያ የሚጠቅም፣ ለአማራ የሚጠቅም፣ ለጋምቤላ፣ ለአፋር የሚጠቅም፣ ለሁላችን የሚጠቅም ነው ማለት ነው። ከአሜሪካ ህገ መንግስት 227 ጊዜ ተሻሻለ። ለማን ብሎ? ለዜጎቿ፣ ለሀገሪቱ ብሎ ነው። የሰሜኑን ጦርነት በሰላም ንግግር ለመፍታት እንደተሄደ ሁሉ አሁንም ችግሮቻችንን በእንጭጩ ለመፍታት ብሔራዊ ምክክሩ ልዩነቶቻችንን እንድናቀራርብና ለሁላችንም የሚጠቅም ሚዛን እንድንጠብቅ የሚያደርግ መፍትሄ ያመጣል የሚል ተስፋ ኢትዮጵያውያን ጥለንበታል ብለዋል። ምክክር ኮሚሽን ተቋቁሟል አይደለ? እሱ አሁን ብዙ ነገሮች ይሰራል ብለን ተስፋ እናደርጋለን። የኢትዮጵያን ችግሮችም ይፈታል ብለን ነው። ምክንያቱም ምክክር ኮሚሽን ተመካክሮ ምን ብሎ መጨረሻው ላይ ለኢትዮጵያ የሚጠቅም ነገር ለማምጣት ነው። በግዙፍ በአዋጅ ደረጃ ይሄ እንትን የተቋቋመው ማለት ነው። ህገ መንግስቱ በበቂ ሁኔታ ስላልመለሰው ማለት ነው። አዎ፣ ህገ መንግስቱ በአግባቡ ስላልመለሰው ምንድን ነው የሚለውን ነገር ትልልቅ ምሁራኖች ያሉበት ትልልቅ ኢትዮጵያውያን ያገባናል የሚሉ የተሳተፉበት በአዋጅ ደረጃ አዋጅ ወጥቶ እነዚያ ደግሞ በግልጽ ኢትዮጵያውያኖች ምርጫ አካሂደው መርጠዋቸው እነዚህ ችግሮችን ተወያይተው አምጥተው ይፈቱልኛል የሚለውን ነገር እንትን ለማድረግ። ስለዚህ ምክክር ኮሚሽኑም ብዙ ነገር ነው የሚሰራው ማለት ነው። ድንጋጌዎቻችን፣ ህገ መንግስታዊ ስርዓቶቻችን፣ ህጎቻችን፣ አጠቃላይ አወቃቀራችን፣ ስትራክቸራችን ምንድን ነው የሚለውን ነገር ኦንዞ ይመልሰዋል ይሄ ማለት ነው። ዘን ውይይት ይጀምራል ከህዝብ ጋር ማለት ሲወያይ እነዚህ ችግሮች ይነሳሉ። አሁን እኛ ያወራናቸው ማለት ነው። ስለዚህ which is best which is bad የሚለውነት የሚጠቅመንን ይዘን የማይጠቅመንን ደግሞ እንትን አድርገን አስቀርተን the best የምንለውን ለኢትዮጵያ ለሀገራችን ቀጣይነት ኢትዮጵያ ብሔር ብሔረሰቦች በመፈቃቀር ላይ የተመሰረተ በትክክለኛው የማስመሰል ሳይሆን እውነቱን መሰረት ያደረገ ነው። ሀገራዊ ምክክሩ በእኩይ ዓላማ ባለቤቶች ቢፈተንም ውጤቱ መልሶ እነሱን የሚያጠፋ ነው ሲሉ የደብረ ብርሃን ዩኒቨርሲቲ መምህርና ተመራማሪው ገለጹ። የምክክር ሂደቱ ውጤታማ እንዲሆን ምሁራንና ተጽዕኖ ፈጣሪ ግለሰቦች ሚናቸው ጉልህ መሆኑን ተናግረዋል። ለዓለም ላይ ኩን ዝርዝር ዘገባ አዘጋጅተዋል።
إثيوبيا بالسياسة بتاريخ الرداد زنفت بقت أمات فتنة كزاريو كوسليلك إن جوت أباسات أجمعري مهابري تشجرن دايفتر يمياساس بيهونا مطول يعني صهرن قريانا مفناكل هي تورنة دبابنا للوچم هاقري هساس وچن قصو بات هاقر سلام هونو ماسا يوچو بركاتان هاتشو ينن بلشت لمارم هاقري مكو كراس فلاقي نتو كفتن يابم هونو ودسرات هاقب طول بدبرا بران انفرسي يقوان قوانا سنسوف تامرا ماريو يدنك أجو سلامون هاقري مكو كرو ساتو مك قبل مرهن مسارتي عدر رغة ينغي سلام تسفانو سلو ميقل سوطال مكر نجر أسفل لاجي الله ساتو مقبل مسألة هذا الرجع لهاجر سلام لهاجر رجعت بتأموسان جودينه هاجر أشنم أهون كله شبت يا سياسة يسلطان شكوتشا كفتر ولا مجبابات يهم بفتر ولا مجبابات بتكسرتو يهزب لهزب كراني أوتتو وده سلام النافكر ጁምደሙ ወደ ተሻለ የሀገራዊ መረጋጋት ያስገባናል ተብሎ ይጠበቃል። ሀገራዊ ምክክሩ በተለይም አሁን ላይ ንጹሃንን በመክደልና በማጉሳቆል የሚረኩና ሀገርን መንደር የማድረግ ከንቱ ሐሳብ ባለቤቶች ሊፈተን ይችላል የሚሉት ተመራማሪው የምክክሩ ውጤት ግን የኩይሴራ ባለቤቶችን መልሶ የሚያጠፋ ነው ይላሉ። ንጹሃንን በማጉሳቆል ሀገርን የመረበሽ ሀገር መረጋጋትን እንዳታገኝ የማድረግ አካሄድ ይሄዳሉ ይሄንን እየታዘብን ነው ይሄ ለምክክር መድረኩ አሉታዊ ተጽኖ እንዳለ ሆኖ ተስፋ የማጣት ነገም በአውንታ የመቀበል ድላችንን የማቀስቀስ ስሜት ቢያሳድርብንም በተመሳሳይ መልኩ ደግሞ በህራይ ምክክሩ እንደዚህ አይነት በሽብር ተግባር ላይ የተሰማሩ አካላትን ማህበረሰቡ በጊዜ ሂደት ውስጥ እንዲያውቅባቸው አካሄዳቸውን እንዲገነዘብ በማድረግ ረገድ የራሱን ጥሩ ጎን ይጫወታል። ለዚህ ምክክር መሳካት ምሁራን ተጽኖ ፈጣሪ ግለሰቦችና የፖለቲካ ፓርቲ አመራሮች ሚዛናዊና የተጠና ሐሳብ በመስጠት ሚናቸው የጎላ ሊሆን እንደሚገባ ማሳስበዋል። ዩኒቨርሲቲ ያለፉ በእውቀታቸውም ደረጃ ደግሞ የብቃት ማረጋገጫ የተሰጣቸው የምሁራን ሚና ከፍተኛ ነው። ምሁራን በዚህ ጉዳይ ላይ እንቅስቃሴዎችን በመገምገም በመፈተሽ አቅጣጫዎችን በመጠቆም ለህዝባችንና ለሀገራችን የተሻለ ተስፋ የሚሆን ውጤት እንዲያመጣ የራሳቸውን አስተዋጽኦ እንደሚያደርጉ ተስፋ አድርጋለሁ። ሀገራዊ ኮሚሽኑ ከተቋቋመ ከ8 ወራት በላይ ያስቆጠረ ሲሆን በቀጣይም ወካይና አካታች የሆነ ምክክር ይደረጋል ተብሎ ተስፋ ተጥሎበታል። በትራንስፖርት ዘርፉ የሚስተዋሉ ችግሮች ተጠቃሚዎቹን ለእንግልትና ለሮሮ እየዳረጉ ነው። አሚኮ ባደረገው ምልከታ መነሻቸውን ከደብረ ብርሃን ዞናል መንሃር ያደረጉ ተሽከርካሪዎች ተገቢውን የትራንስፖርት አገልግሎት ባለመስጠታቸው ከፍተኛ ችግር እየፈጠሩ መሆናቸውን ተመልክቷል። የሚታየው ችግርን ለማስተካከል ያሰራር ለውጥ አድርጋለሁ ሲል የሰሜን ሸዋ ዞን ትራንስፖርት መምሪያ ገልጿል። ኤልያስ ፈጠነ ዝርዝር ዘገባ አዘጋጅቷል። በኢትዮጵያ ለበርካታ ጊዜያት ማህበረሰቡ ሮሮ ከመያነሳባቸው ዘርፎች መካከል አንደኛው የትራንስፖርቱ ዘርፍ ተጠቃሽ ነው። ከፍተኛ የሆነ የኑሮ ውድነት አለ እየተባለ በሚገኝበት በዚህ ሰዓት በትራንስፖርቱ ዘርፍ ላይ የሚታየው ከፍተኛ የሆነ ያገልግሎት አሰጣጥ ችግር ብዙን ማህበረሰብ ያጉላላን የሚገኘው። በዛሬው ዘገባችን እኛው ራሳችን የተግባሩ አካል ሆነን ምን አይነት ተግባራት እየተፈጸሙ እንደሚገኙ ወደ እናንተ ለማድረስ እንሞክራለን። ወደዛው እናምራ። አይደለም አዲስ አበባ ከትከት ስንት ነው እና የእናንተ ጋር ታሪፍ ስንት ነው? 150 አይደለም የሚጻፈው እንጂ የሚጻፈው 150 ብለህ ትጽፍልኛለህ? ስለማወራርደው ነው የመስሪያ ቤት ስለሆነ ይጽፉልሻል። ኦኬ እነሱ ይጽፋሉ። እናንተስ ስንት ነው የምትጽፉት? ሪስት ይጽፉልሻል። እኮ እናንተስ ስንት ነው የምትጽፉት? 115 ግን ምን ከፈለው 150 ነው። ታዲያ እንዴት ላድርግ አሁን እኔ? እንትን በ115 ለምሳሌ የምትቀበው ሪስት 115 እና 45 ብር ማን ይሞላልኛል? በዛይ እ በቀጥታ ሁሉም የተለመደ ነው። የነ አዲስ አበባ ታሪፉ ስንት ነው? ታሪፉ 110። ታሪፉ 110 እና አንተ ተቀበለው 150። እስካሁን እንግዲህ ምንም ማግኘት አልቻልኩም። 110 ብር ነው የሚሉት የሚቀበሉት ግን 150 ብር ነው። ሌሎች አማራጮችን እሞክራለሁ። ደረሰኝ ፈልገ ነው ከዛ ብትል 20 ብር
ገዘው ደረሰኙንም በነጻ ቢሰጥ ለምን የከፈልኩበትን አትሰጡኝም እንዴ? ይሄን ነው ይሄን ይሄን ነው አፍሱ የሚሰጥ ግዴታው ይሄን ይሄኛው 91 ብር እና 91 ብር ታዲያ እኔ 91 ብር ነው የምከፍለው ወይንስ 100 ብር? መነሻቸውን ከዚህ ከደብረ ብርሃን አድርገው ወደ ተለያዩ የሀገሪቱ አካባቢዎች የትራንስፖርት ስምሪት የሚሰጡ ተሽከርካሪዎች በየትኛውም አጋጣሚ ሁሉንም ማለት ይቻላል የታሪፍ ጭማሪ ሳይደረግበት አገልግሎቱን የሚሰጥ አካል የለም። በጣም የሚያሳዝነው ግን የመንገድ ትራንስፖርት የስራ ኃላፊዎች ወይም ደግሞ እዚህ መናኸሪያ ላይ ቁጥጥሩን የሚያደርጉ የህብረተሰብ ክፍሎች በአካባቢው አሉ። ነገር ግን ከአሽከርካሪዎችና ከመኪና ረዳቶች ጋርም ጭምር በመነጋገር በሚመስል መንገድ ተሳፋሪዎቹ በከፍተኛ ደረጃ ሲበዘበዙ ቆመው እየተመለከቱ እንደሆነ ማየት ይችላል። ከዛ ባለፈ ማንንም ደግሞ ድምጹንም የሚሰማ አካል የለም። ይሄን አቤቱታ ለማቅረብ ቢሄድ እንኳን ምላሽ ሊሰጥ የሚችል አካል የለምና እያወቁ በሚመስል መንገድ ነው ይሄ ትራንስፖርት ስምሪት እየተጓለለ ወይም ደግሞ ማህበረሰቡም እየተበዘበዘ የሚገኘው። እሺ አንተ ትራንስፖርት ባለሙያ ነህ? እዚህ እዚህ ነና ባለሙያ ነህ? እኔ ለምሳሌ ስገባ 150 ብር ሲለኝ ልጁ አንተ ምንድነው ያልከኝ? እኔ ቅጥቅጡ ላይ በ115 ብር ከፈለክ ቅጥቅጡ ላይ ግባ አይደል ያልከኝ? እኮ ታዲያ ለምን አንተ ትራንስፖርት አስከባሪ ከሆንክ እኔን ቅጥቅጡ ላይ በ115 ብር ሄድ ለምን ትለኛለህ? በ115 ብር እየነገረ ነው እያስረዳ ነው እያስረዳኝ ነው። አንተ ደግሞ ለምን ጫናት ነው? አንተ መተህ እንደዛ አልኩህ አይደለ? መተህ ለምን መብቴን ለምን አላስከብርልኝም ለምን አላልከኝ? ስየሰማው ከህግ ውጭ እየጫነ እየሰማው አንተንም እኮ እኔ አላቅም። አንተ ለምሳሌ ስትወርድ አይቻለሁ። ባለሙያ መሆንህን እኔ ለምሳሌ አሁን አንተ አላቅም። ስራዬ ሆኖ ትኬት ላይ 115 ብር ነው ክፍያ 150 ብር ነው አለኝ። እሱ ይሰማል እንዴ? ለምን ደግሞ 150 ብር የምከፍለው? 115 ብር ነው የምከፍለው አልኩት። ምን አለኝ እሱ? 115 ከፈለክ ቅጥቅጡ ላይ ግባ አለኝ። ይሄ 150 ብር ነው አለኝ ባለሙያው ማለት ነው። ይሄ ባለበት ሁኔታ እንዴት ነው የምታስከብሩት እናንተ? ከደብረ ብርሃን ወደ አዲስ አበባ በሚደረገው የትራንስፖርት ስምሪት ላይ በትንሹ 45 ብርና 50 ብር የትራንስፖርት ጭማሪ አለ። ከዚህ ወደ ይፋት ቀጠና በሚደረገው አጣዬና ሸዋሮቢት እንዲሁም ደግሞ ከዛም አልፎ ባሉ መንገዶች ደግሞ ከ10 ብር ጀምሮ እስከ 50 ብር የሚደርስ የትራንስፖርት ጭማሪ እንዳለ፣ ይህንን ደግሞ ከትኬቱ ላይ ሲጽፉ በቅናሽ ይጽፋሉ፣ ህብረተሰቡ ግን ሲከፍል ያንን ጭማሪውን ጨምሮ እየከፈለ እንደሚገኝ ተመልክተናል። ስዩም ተፈራ፣ ደብረ ሰሜን ሸዋ ዞን ደብረ ብርሃን ዞናል መናኸሪያ አስተዳደር። ለምሳሌ በአንድ ቀጠና ላይ አንድ መስመር የሚይዙ ባለሙያ ያን ዋጋ ቼክ አድርጎ መጨረሻ ላይ ዋጋው አስከፍያለሁ የሚል እንዲፈርም እናደርጋለን፣ እናስፈርመዋለን። በዛ መንገድ አስወጥቶ ካልተገኘ እርምጃ ነው እንወስድባቸው። በዛ ነው ቅድም ያልኩ ሰዎችን የቀጣናቸው ባለሙያዎች። በቅርቡ የምንጀምረው ትኬት ኮሪደር አለ፣ ወደ ፉካ እናወጣዋለን። አሰራሩም ትኬት ቆርጦ ወደ ግቢ እንዲገባ የማድረግ ስራ ግንባታ ማቴሪያል እያቀረብን ነው፣ እሱን እንጀምራለን። ግቢ ውጭ ላይ ቆርጦ ወደ ግቢ ይገባል፣ በገባው ደረሰኝ መሰረት እንሸኘዋል። ውጭ በዋጋው ቆርጦ እንዲገባ እናደርጋለን። ከዋጋ በላይ መቀበል አሁን ከሌላው ጊዜ ይለያል። የመንግስት የድጎማ ስርዓትም አለ። ተደጉሞም ከዋጋ በላይም ሲቀበል ሁለት ጥቅም ነው እያገኛለው እና እሱን የማስቆም ስራ በተጠናከረ ኦፕሬሽን እንቀጥላለን ብለን ነው እያሰብን ያለ። ያልተገባ ታሪፍ ጭማሪ ከማህበረሰቡ በትንሹ 50 ብርና ከዛ በላይ በመጨመር ህብረተሰቡን እየበዘበዙን የሚገኙት ከየትኛውም የመናኸሪያ አካባቢ የሚነሱ ተሽከርካሪዎች ማለት ነው። ይህንን ለማስተካከል መናኸሪያውን የሚያስተዳድረው አካል አስፈላጊውን እርምጃ እየወሰድኩ እገኛለሁ የሚል መረጃ ሰጥቶናል። በቀጣይ የአማራ ሚዲያ ኮርፖሬሽን ደግሞ ይሄ ጉዳይ የተደረሰ የሚል የክትትል ዘገባ ወደ እናንተ የሚያደርስ ይሆናል። ህብረ ብሔራዊ ፌዴራሊዝም ነው የምንከተለው ሲባል ምን ማለታችን ይሆን? የኢትዮጵያ ብሔር ብሔረሰቦችና ህዝቦች ሉዓላዊ የስልጣን ባለቤቶች ናቸው ይላል። ይህ ስሙላ ነው፣ እውነተኛ አይደለም። ይሄ እንደ ገጸ በረከት ነው የምንወስደው። እንደው የድሮ ይሻለን ነበር የሚሉ ሰዎች ስላሉ የሆነ አካባቢ ሄዶም ይሰፍራል፣ እንኳን ሊፈናቀል፣ እንኳን ሊሞት፣ እንኳን በማንነቱ እንትን ሊደረግ ማለት ነው። የትኞቹ ህብረ ብሔራዊ ፌዴራሊዝምን ተገበሩ? እንደዚህ አይነት ነገር ሰምተን አናውቅም። ምኑ ነው ችግሩ ታዲያ? የክልል ህገ መንግስት ይሄ ብሔር የዚህ ክልል ወይም የዚህ ምድር ባለቤት ነው። ፌዴራሊዝም ስርዓቱ ህገ መንግስቱ ራሱ እኮ አሻሽሉ ብሏል እኮ። ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁ ዘገባዎች እነዚህን ይመስሉ ነበር። አንዷለም እናን ዘገባዎቹን ወደ እናንተ አደረስኩ። ጤና ይስጥልኝ።